የንጉሡና የንግሥቲቱ የዘመኑ ጥሪ መልእክት ነውና ጆሮን አቅንተ ልብ ብለህ ስማ። አዋጅ! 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 ይጠብቀሃል፣ ማስተዋልም ይጋርድሃል ያለ ያለ ነገር አይደለም። በታሪክ ሰምተን የማናውቀው ኮሮና የተባለው ቫይረስ ሀገሬ ዘልቆ መግባቱ ድንጋጤን ሳይሆን ጥንቃቄያችንን ያበዛዋል። ይኸው ዓለም ሀገራትንም ሳይቀር እያንቀጠቀጠ የሚገኘው ኮሮና ቫይረስ የፈረጠሙና ጉልበተኛ ነን የሚሉ ሀገራትንም ሳይቀር እንደ ሾላ እያረገፈ መሆኑን ጠዋት ማታ የምንሰማው የሐዘን መርዶ ነው። ልብ በል ሀገሬ ሰው፣ ልብ በል። ባድዋውና ባባዩ ላይ ሆ ብለህ ተነስተ ያሳየኸውን ርብርብ፣ ይህም ኮሮና ቫይረስ ከዚህ የማይተናነስ መሆኑን አውቀህ በቀደምት ነገስታት የምታሳየውን ታዛዥነት፣ በዚህም የኮሮና ቫይረስ ስርጭት ለመከላከል እጅህን ቶሎ ቶሎ በሳሙና እንዲሁም በአልኮል በማጽዳት ወትሮም ቢሆን የሀገሬ ሰው ነውሩን የሚያቅ ሲያስነጥስ ክንዱን በአፉ ላይ እንዲሁም በጨርቅ በመሸፈን ባህሉ ሲያስተምረው ኖሯል። ታዲያ የሀገሬ ሰው የአድዋው ድላችንን በዚህ ለመድገም የአዋቂዎችን ምክር ገቢር ከማድረግ ውጪ አማራጭ የለንም። አዎ ልብ በል አደራ። ልክ ብለሻል ንግሥት፣ ልክ ብለሻል። ቃልሽም ቃሌ እንደሆነ ሁሉም ያንቺም ሆነ የኔ የዘመኑ የጥሪ ቃላችን የሕዝባችንም እንደሚሆን ቅንጣት ያክል አልጠራጠርም። ምክንያቱም ታሪካችን እንደሚያሳየን የሀገሬ ሕዝብ ወትሮውንም ቢሆን ራሱንና ሀገሩን የሚያድን የገዛ ግብሩን ገብሮ ከሴቱ ቀንሶ ለገዛ ሕይወቱና ለሀገሩ መኖር ድሮም ጌጣችን እንጂ ሞታችን ሆኖ ያ ስለሆነም ትላንት ለአድዋ ጦርነት የክተት አዋጅ ድምፁን ሰምቶ ሁሉም ኢትዮጵያዊ ከጫፍ እስከ ጫፍ የነበረበትን ክፍተትና ኩርፊያ ወደ ጎን በመተው ጠላትን ድባቅ እንደመታ ሁሉ ይኸው ዛሬ የዓለምን ሕዝብ በሙሉ በሞት ሲጨርስ ዝም ብለው ህዝቤም እንዳይደናገጥ ብዬ ብታገሰውም ባህሩን ከፍሎ ውቅያኖሱን አቋርጦ ወደ ሀገሬ ምድር የገባው ይህ የኮሮና ቫይረስ ዘር፣ ሃይማኖት፣ ብሔር፣ ቋንቋ፣ ትንሽ ትልቅ ሳይል ሁሉንም የሰው ልጅ ሊያጠፋ አንድ ሁለት እያለ በህዝቤ ላይ ፉከራውን ጀምሯል። እኔም ግን በፈጣሪ ረዳትነትና በህዝቤ ጨዋና ታዛዥነት ሀገሬንና ህዝቤን አሳልፎ ያልሰጠው አስተዋይና ታዛዥ ሆንከው ሀገረ ሰው ይህንን የኮሮና ቫይረስ ስርጭትን ሰብቆ ለመጣልና ድል ለመንሳት ሁሌም እጅህን በሳሙናና በአልኮል አጽዳ። እጅህን ሳታጸዳ አይንህን፣ አፍንጫህን፣ አፍህን አትንካ። ያንተ ጥንቃቄ ለሌሎች መዳን ነውና ነገ ዛሬ ሳትል ይህንን ቃሌን እንድትፈጽም በፈጣሪ ስም እማጸንሃለሁ። ይህንን ሳታደርግ የቀረህ ግን ፈጣሪ አይለመነኝ እጣልሃለሁ። የአገሬ ሰው ወትሮም አስቀይመኸኝ አታውቅም፣ ታስቀይመኛለህ ብዬም አልጠራጠርምና ይህንን የኮሮና ቫይረስ ስርጭቱን በፈጣሪ ረዳትነትና በህዝብ የጥንቃቄ ድል ነስተን እንደምንገናኝ አውቃለሁ። ስለሆነም ይህን ድምፅ የሰማህ ላልሰማ ወገንህ ማሰምተህ ይህንን ወረርሽኝ ከሀገር ኢትዮጵያ ድል ለመንሳት የሀገር ህዝብ ሆይ ተነስ፣ ተነስ፣ ተነስ።